ይሄ ችግር የተፈጠረብኝ ከሁለት ዓመት በኋላ ነው። ይህን ቪዲዮ እስከ መጨረሻው ሳትሰሙ ኮሜንት ባታስቀምጡልኝ ደስ ይለኛል። ዩቱበርም የሆናችሁ በቪዲዮ ኮሜንታተሮችም ደግሞ በኮሜንት ይህን መልእክት ብታደርሱልኝ ደስ ይለኛል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ሰላም ነኝ አልሐምዱሊላ። እያላችሁበት ሰላማችሁ ይብዛ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ እንግዲህ የራሴን ህይወት በተመለከተ ያጋጠሙኝን እና ወደፊትም መሆን ያለባቸውን ነገሮች ላማክራችሁ መጥቻለሁኝ። ይሄ ቪዲዮ ከቻላችሁ እስከ መጨረሻው አዳምጣችሁ መፍትሄ ያላችሁ የምታውቁ እና ኮሜንት ላይ ብታስቀምጡልኝ ደስ ይለኛል፣ እስከ መጨረሻው በመስማት ማለት ነው። እሱም እንግዲህ እኔ ከሁለት ዓመት ወደዚህ አንዳንድ ነገሮች በራሴ ላይ እየተፈጠሩ ነው። ከምንና እንዴት እንደሆነ ብዙም እውቀቱ ባይኖረኝም እና ለነዛ ነገሮች መፍትሄ ይሆናል ብዬ እስካሁን ድረስ ያገኘሁት ነገር ከራሴ ጋር አስቤ ከራሴ ጋር ተማክሬ ያሰብኩትን ነገር ለእናንተም ሊያካፍላችሁ ነው። እንግዲህ ይሄ ነገር ትክክል ነኝ አይደለሁም አላውቅም። እንግዲህ ከአንድ ሰው እናንተም ጋር እንደ ቤተሰብ ተማክሬ የማደርገው ነገር የተሻለ ነው። ያው ታውቃላችሁ፣ በሰው ሀገር ስትኖሩ ብዙ የምታማክሩት ሰው የለም። ቤተሰቦቻችንን በርቀት ናቸው እና አንድ ነገር ስትሏቸው እሳቸው ይባስ ይጨነቃሉ፣ ያስባሉ በማለት ለእናንተ ላማክራችሁ ወሰንኩ ማለት ነው። እሱም እዚህ አሁን አለሁበት ስራዬ ከገባሁኝ ሁለት ዓመት አለፈኝ። ነገር ግን በዚህ በሁለት ዓመት ውስጥ በፊት የሌሉ ባህሪዎች፣ ድሮ ያልነበሩ ባህሪዎች ዛሬ ላይ ግን እንደ አዲስ እየተፈጠሩ ያሉ ነገሮች አሉ እና እሱን ነገር ከእናንተ ጋር አማክራችሁ መፍትሄም ካላችሁ እንዲሁም ደግሞ እኔ የወሰንኳቸው ውሳኔዎች አሉ ለዚህ መፍትሄ ይሆናሉ ብዬ ማለት ነው። እሱም ዋነኛው የመርሳት ችግር ከሰዎቹ ጋር በጣም እያቀያየመኝ ያለው ነገር ለሰዎች ብቻ ሳይሆን ለአሰሪዎች ብቻ ሳይሆን ለራሴን በጣም እያስፈራኝ ያለው ነገር መርሳት ነው። መርሳት በዚህ ሁለት ዓመት የመጣበኝ ባህሪ እንጂ ድሮ ምንም ነገር እንኳን የሰራሁትን ነገር ልረሳ፣ ልሰራ ያሰብኩትን ነገር ራሱ ብረሳ ውስጤ ቅርቅር ይለኛል። ጭራሽ ሊረሳኝ አይችልም። አንድ ነገር ካቀርኩ ያንን ነገር ካላደረግኩ ውስጤ ሰላም አያገኝም። ዛሬ ላይ ግን በጣም በቃ እሳት ላይ የሆነ ነገር ጥጅ ከመጥባክ ከወጣሁኝ ያ ነገር ፈልቶ አልቆ ነው የማገኘው። ከትናንትና ወደዛ እንትን ልብስ ላጥብ ማሽን ውስጥ ውሃ ከፍቼ ወላሂ ማታ ከፍቼው ከእንቅልፌ ስነሳ ነው ውሃው እንትን ተከፍቶ ያገኘሁት እና ከሰዎች ጋር ተቃይሜ ያለው ከሰዎች ጋር መቃየም ብቻ ሳይሆን ለራሴ በጣም ያስደነገጠኝ ነገር ነው ማለት ነው። እና ይሄ ነገር ደግሞ ራሴን ለራሴ ጊዜ አለመስጠት የሰዎችንም ሳማክራቸው ለራሴሽ ብዙ ነገር የሚያስጨንቁሽን ነገር ቀንሽ ምናምን አሉኝ። በእርግጥ ይህን ነገር እውነታቸውን ነው ብዬ እንዲቀበል ያደረገኝ በእርግጥ እኔ የዶክተር ጋር ሄጄ አላማከርኩም፣ አልደወልኩም። ግን በዙሪያ ያሉ አንዳንድ ሰዎችን ሳማከራቸው እና እሳቸውም ደግሞ የሚያውቁ ሰዎች አሉ አንድ ነገር ጠይቀውኝ በቃ ወዲያው ካልመለስኩኝ የምረሳው ማለት ነው። እና ይሄ ነገር ደግሞ እዚህ ስራ ከመጣሁ እንግዲህ የስራ ኃላፊነት አለ። ያው ይሄን አልሰራ ነው ይሄን ሳንጨርስ ረፈደ ተኝተን ረፈደ ምናምን የምንለው ነገር አለ። በዛ ላይ እኔ ታውቃላችሁ የልጅ ማሳደግ ኃላፊነት አለ። በዛ መጥቼ ደግሞ እዚህ ስራ እንደገባሁ ደግሞ ለራሴ ቁርአን ጉርብ ገባሁኝ። ቁርአን በቀን በቀን ግዴታ መቅራት አለብን። ከዛ ደግሞ የቅራ ትምህርት ነበረኝ። የቅራ ትምህርት ደግሞ ግዴታ አውዳዎችን ሰምታችሁ በሳምንት አንድ ጊዜ ኡስታዝ ፈተና አለ። እሱ ደግሞ ልክ እንደ ትምህርት ቤት ነው። በስርዓት ካላዳመጣችሁ፣ በስርዓት ካልመለሳችሁ ያው በአመታችሁ መልሳችሁ እንደ ትምህርት ቤት ወዳቂዎች ናችሁ። ያንን ነገር በቃ ራሴ የግል ነገር አለ። በዛ ላይ ደግሞ ወደ ዩቱብ ስመጣ ዩቱብ ለራሱ ደግሞ የሆኑ ስራዎች አሉ። እነዛ ነገሮችን በቃ በእኔ ላይ እንትን ሲሉ ለራሴ ምንም አይነት ጊዜ መስጠትም ማሰብም አልቻልኩም እና ከዛም አልፌ ደግሞ ለባለቤቴ እነዚህን ነገሮች ሳደርግ ለባለቤቴ ምንም ጊዜ የምሰጠውን ነገር አልሰጠውም። ስልክ ሲደውል አላወራውም። በቃ ለምን አንዱን ሲጨርስ አንዱን ካልቀረሁ፣ አንዱን ካላዳመኩ፣ ስራዬን ካልሰራው፣ የዩቱብ ደግሞ መስራት ያለብኝ ካልሰራሁኝ ለእሱ እንኳ ጊዜ መስጠት አልቻልኩም እና
ያ ነገር መሰለኝ ያ ነገር በቃ እነዛ ነገሮች ለራሴ ጊዜ አለመስጠቴ ለራሴ አለማሰቤ ይህን አላደረኩት ይህን ሳላደርገው መሸ ይህን ሳላደርገው ነገ ይህን ሳላደርገው የምለው ነገር ራሴን እያጨናነኩኝ ይመስለኛል። ና ምን ወሰንኩኝ፣ በቃ አንደኛ ከሰዎች ጋር በጣም በዚህ ነገር ችግር እየተፈጠረ ነው እና በእርግጥ በአሁን ሰዓት ስራን አክርቦ መውጣት በጣም ይከብዳል እና በጣም ከባድ ነው። በአሁኑ ሰዓት ተፍትሽ ነው፣ አስቸጋሪ ነው። ነገር ግን እኔ ዲስኤምባሲ ቢከፈትልኝ አንደኛ ስራዬን ትቼ ወደ ሀገር መግባት አንደኛው ያመጣብኝ ጭንቀት ለራሴ ጊዜ የማልሰጥበት በስራዬ ምክንያት ነው ብዬ ስለማስብ፣ ሁለተኛ ለባለቤቴ ጊዜ ካልሰጠሁት ባለቤቴንም ሌላ ሚስት ልድረው እወዳለሁኝ። ይሄን ነገር ግን እናንተም ሀሳብ ላይ አስቀምጡልኝ፣ ባለቤቴንም ሌላ ሚስት መዳር። ሌላው ነገር ይህን ነገር ስላችሁ ልስቁብኝ ትችላላችሁ አውቃለሁ። ሌላ ነገር ደግሞ ዩቱብ የሚያስጨንቀኝ ከሆነ ከዩቱብ ዩቱብን ራሱ ከዩቱብ መጥፋት በቃ ይሄን ነገር እዚህ በቃ ወደዚህ ስራ ስመጣ ራሴን እንዳስጨንቁ ያደረጉኝን ሁሉ መቀነስ በቃ ትቼ ስለ ራሴ ማሰብ እፈልጋለሁ እና ይሄን ነገር በቃ ይሄን ነው የወሰንኩት ውሳኔ ከዩቱብ መራቅ። ዩቱብ የሚያስጨንቀኝ ከሆነ ከዩቱብ መራቅ፣ ስራዬ ደግሞ ይሄ ነጋ መሽህን ሳልጨርስ ሳልተኛ እንደዚህ ምናምን የምለው ነገር ከሆነ ደግሞ ዲስኤምባሲ ተከፍቶልኝ ደግሞ ወደ ሀገሬ መግባት፣ ለባሌም ደግሞ በቃ ለእሱ ጊዜ አሰጠሁት እንደዚህ አላልኩት ምናምን ምናምን ብዬ የሚያስጨንቀኝ ከሆነ ደግሞ እሱም በቃ ሁለተኛ ሚስት መዳር፣ እኔ እንኳ ከሱ መለየት ባልፈልግ ማለት ነው። እና እንግዲህ ሁለተኛ ሚስት ኩራዝ ናት። ሌላ እንግዲህ እኔ ማውቃቸው የሚቀርቡ ሰዎች ምናምን የሉም። እሷ ጋር ነው እስካሁንም ሲቀላለዱ የነበሩት ይግባባሉ ብዬ አስባለሁኝ። እና በዚህ ጉዳይ ላይ ኩራዝ ተስማማች። ኩራዝ ጋር እንግዲህ እኔ ደግሞ ኩራዝን በግል የምልክባት ሰው የለኝም፣ ምክንያቱም እኔ የማውቃት በሶሻል ሚዲያ ነው። እናንተም ብዙዎቻቸው የምታውቋት በሶሻል ሚዲያ ነው፣ እንግዲህ በኮሜንት የምታውቋት በቪዲዮም ብቻ ዩቱበሮችም በቪዲዮም ኮሜንታተሮችም በኮሜንት በግልም የምታገኟት ዩቱበሮች በግል አናግሯት። እኔ እሷን እንደዚህ የሚቀርባት ሰው በግል የማውቀው ሰው የለኝም ከእናንተ ከሶሻል ሚዲያ ውጭ። እሷን ጠይቁለት ማለት ነው ለባለቤቴ። የእውነት እኔ ፈቃደኛ ከሆነ ለራሴ እኔ ለእሱ ሳይሆን ለራሴ በቃ በቃ ስለ ራሴ መኖር ስለ ራሴ ማሰብ ስለ ራሴ መኖር እፈልጋለሁ። እኔ የሚያስጨንቁኝ ነገር ወላ ስራ ወላ ትዳር ወይም ደግሞ እንደዚህ ወይም ዩቱብ ወይም ምንም ነገር በቃ ይሄ ነገር ለወደፊት ወደ ሌላ እንትን አስባችሁታል። እንግዲህ እንትን እሳት ላይ ያደረጋችሁት ሻይ አሮ የምታገኙ ከሆነ ከባድ ነው፣ ወደ ሌላ ጣጣ ሊያስገባችሁም ይችላል። መጀመሪያ ለራሳችሁ ስትሆኑ ነው ስለ ሌላ ሰው የምታስቡት፣ ስለ ትዳርም የምታስቡት፣ ስለ ስራም ስለ ገንዘብም። መጀመሪያ ራሳችሁ እንትን ስትሆኑ ነው፣ ጥሩ ቦታ ላይ ስትሆኑ ነው። ስለዚህ እኔ መጀመሪያ ለራሴ ማስቀደም አለብኝ፣ ከዛ በኋላ የሚቀጥለው ይቀጥላል ማለት ነው። በአሁን ሰዓት ላይ እኔ ስለምንም ማሰብ አልፈልግም። ያኔ ባለቤቴም ወደ ዩቱብ ከመጣው የእሱን ሀቅ ጠብቄ አይደለም፣ እሱን እንደ ልቡ አናግሬው እሱን እንደ ልቡ በቃ እንትን የሚለውን አድርጌ አይደለም። ያ ነገር ብዙ የሚያስጨንቅ ነገር አለ። ስለዚህ የሚያስጨንቁኝን ነገር ትቼ ለጊዜው ስለ ራሴ መኖር እፈልጋለሁኝ። ገብታችኋል? እዚህ ይህንን ቪዲዮ እስከ መጨረሻው ሳታ አስተያየት ባሰጡኝ ደስ ይለኛል። እንደዚሁም ደግሞ በዚህ ላይ እውቀቱ አስተያየቱ ያላችሁ እኔ ማድረግ ያለብኝ ነገር ካለ ኮሜንት ላይ ብታስቀምጡልኝ ደስ ይለኛል ማለት ነው። እና እነዚህን ነገሮች ልርቅ ወስኛለሁ። እናንተስ ምን ትመክሩኛላችሁ? ግን እዚህ ጋር ያው እኔ ሌላ ሰው ለመዳር ነገ ሌላ ሴት መታ እሱ የሚፈልጋትን ሴት አሁን እኔ ለባለቤቴ ብድረው ነገ መታ ትዳሬ ልታፈርስብኝ ትችላለች፣ ትዳሬ ልታፈርስብኝ ትችላለች። ግን እኔ ማውቃት ጥሩ ሴት ናት፣ መልካም ሴት ናት ብዬ ያሰብኳትን ነገ መታ ለእኔም ሆነ ለትዳሬ ምናልባት መጥፎ ላትሆን ትችላለች። ነው ከእነዚህ ውስጥ ደግሞ አስቤ ያገኘሁት ሀኒን ነው። አንድ ሙስሊም እህታችን ናት እና በእስልምና ደግሞ የተፈቀደም ነገር ነው። እኔ ደስተኛ እስከሆንኩ ድረስ ለራሴም ስል ለእሱም ስል ያስደስተናል ብዬ ያሰብኩን ነገር ነው እና እንግዲህ ያው ሀኒን ጠይቋት የምትለውን ከእሷ ይሄ ያለ ነው። ሽምግልና ይላካል፣ መልሱ ደግሞ የእሷ ነው። እንግዲህ ከእሷ የምትለውን እንሰማለን። እኔ ግን በሚፈጠሩብኝ ነገሮች የምትመክሩኝ ወይም በእናንተ ላይ የደረሰ ነገር እኔ በፊት ይሄ ነገር የለብኝም። ይሄ ነገር የመጣው በቃ ከጊዜ በኋላ ነው እንጂ እኔ በጭራሽ እንኳ አይደለም የሰራሁን ነገር እውነት ነው የምላችሁ
ገና ልሰራ ያሰብኩን ነገር ካለ እንቅልፍ አይወስደኝም። የሆነ ልሰራ ያሰብኩን ነገር አለ እያለ ውስጤ። በአሁን ሰዓት ግን እንኳን ልሰራ ያሰብኩት የሰራሁት ነገር ራሱ ትዝም አይለኝም ማለት ነው። እና ይሄ ነገር ደግሞ ወደ ሌላ ቦታ እንትን የለኝ እንደው ብዬ በጣም ፈርቻለሁኝ። እና ለራሴ ጊዜ መስጠት አለብኝ፣ ስለ ራሴ መኖር አለብኝ። የሚያስጨንቁኝም ቢዚ የሚያደርጉኝን ነገሮች ሁሉ መራቅ አለብኝ። በቃ እንደዛ ብዬ ነው የወሰንኩት ማለት ነው። እንግዲህ እናንተ ሁሉም ሰው የራሱ አስተሳሰብ ይለያል። እኔም እንደ ቤተሰቦች አይቻችሁ ይህንን ነገር ላማክራችሁ መጥቻለሁኝ። ወደ ለክፋት እንዳታወት ማለት ነው። ይህን መሰለ የሀገሬ ልጆች ኮሚንት ላይ አስቀምጡልኝ። በዚህ ላይ እውቀቱ ያላችሁ የሆነ ትንሽ የተማራችሁ በተለይ ይህንን ቪዲዮ ዶክተሮች ላይ ደርሶ የእውነት ለመናገር አስተያየት ቢሰጡኝ። ምክንያቱም አሁን ያለንበት ሁኔታ በጣም አስቸጋሪ ነው። እንደምታውቁት በዚህ ዓመት ላይ ኮሮና መጣ። እንደ ልባችን ወደ ሐኪም ቤት እንደ ልባችን እንዳንር ኮሮና መጣ። ከኮሮና ሲያልፍ ደግሞ ይኸው የሳኡዲ ተፍትሽ ተተካ። በአሁኑ ሰዓት ወጣ ብለን እንኳ የምናማክረው ሰው እንኳ የለንም፣ የምናማክረው ዶክተር እንኳ የለንም ማለት ነው። ግን እኔ እውነት ነው የምላችሁ ዶክተር ባገኝ በዚህ ጉዳይ ላይ ላይ ደስ ይለኛል ባማክር ማለት ነው። ከምን የተነሳ እንደሆነ የእውነት እኔ እንደማስበው ከሚያስጨንቁኝ ነገር መራቅ አለብሽ ካሉኝ እርቃለሁ። ሌላም ደግሞ መፍትሄ ካለው ከዚህም የተሻለ ሌላ መፍትሄ እንድፈልግ ማለት ነው። እና ይህን ይመስላል። አስተያየታችሁን እንደምታስቀምጡልኝ ተስፋ አደርጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።